يه تامان زينا نو بكرميام عرست زينا وچو مستمتا چو سيطة باكينا براو سالة سوا تنياو يافريكا برات يامريوش كوباي يالو تيت تتناككا هبراتو ويتو بياننا سوماليا لغبو باتوترات يامج عرشاو نساني اسال لفال تبلو بيت باكم فردلا مستة تشكرو ماريو چون ودمتو باتشان يتوال سوماليا هجو تنوبلا يتو بيالا لا كرربة چوكس تاكلا ميستر عبي يامري سيطو تملاش نتب سياسكن يلا چون دال كررم تنقرول Mr. Chair, I would like to emphasize that Ethiopia maintains its role as a friendly neighbor, eagerly open to hearing the addressing any concerns reside by Somalia in the spirit of goodwill. We can sit and talk. ሁለቱ ሀገራት የገቡበት ውጥረት ከአፍሪካ ህብረት አቅም በላይ እንደሆነ ተሰምቷል። በዚህም የሁለቱ ሀገራት ፍጥጫ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተዘዋውሯል። ሶማሊያም ሰሚ ካለ ብላ ክሷን ለጸጥታው ምክር ቤት ለማቅረብ ዛሬ አሜሪካን ዩርክ ገብታለች። የተባበሩት መንግስታት ድርጅትም ሁለቱን ሀገራት በሚመለከት መግለጫ ሰጥቷል። የኢትዮጵያ መንግስት እየሳቁ ገብተው አኩርፎ ሙቃዲሾ ለገቡት ፕሬዝዳንት ሐሰን ሼክ መሐመድ ክስ አነጋጋሪ ምላሽ ሰጥቷል። ይህ በእንዲህ እንዳለ የአፍሪካ ህብረት መቀመጫ ከኢትዮጵያ እንዲነሳ የሚጠይቁ ዘመቻዎች ተከፍቷል። አፍሪካንም ለዚህ ምላሽ ሰጥቷል። ዝርዝሩን ይዘናል። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባ በከፍተኛ ውጥረት እየተካሄደ ይገኛል። ሽመልስ አብዲሳም እጅግ ስሜታዊ ሆነው እጃቸውን ያወራጩና ጠረጴዛውን እየደበደቡ ንግግር ሲያደርጉ ታይቷል። አደተ ኮተ እ ጃራሜ ዳበቴ ሁምና ካን ኡፍከሳ ብቅሱ ደንደው ትረጅራት ቃማ ኡመተነን ቀብሳፍ ጀዱ ካን አልከኒ ጉያኛ ቻጅሩ የቻለ የኦሮሞ ህዝብ የመጀመሪያውም የመጨረሻውም ተልኮ ይህንን ስርዓት መጠበቅ ነው ሲሉን አቶ ሽመልስ አብዲሳ ተደምጧል። አቶ ሽመልስ ስለ ፋኖና ሸኔም አወዛጋቢ ነገር ተናግሯል። ጨፌው ከፕሬዝዳንቱ ስኮርድ ያለው አመራሮችን ሹምሽር ለማድረግም ተስማምቷል። በክልሉ ያለውን የጸጥታ ችግር ለመፍታትም ጨፌው ያልተጠበቀ የመፍትሄ ሐሳብ አቀርቧል። የፈንዲ እንዳለ ጠቅላይ ሚኒስትሩን በሰውደም የሚጫወቱ አረመኔ ሲሉ ረፉት አቶ ታዬ ደንዳም ያለመከሰስ መብታቸው ተነስተዋል። ጨፌው አቶ ታዬ ጉዳይም ለሁለት ተከፍሎ ሲሟገት እንደነበር ተሰምቷል። አቶ ታዬ እንደ ህዋቶች ሁሉ ይቅርታ ይደረግላቸው ሲሉም አንድ የምክር ቤት አባል አቀረቡት ጥያቄም አነጋጋሪ ምላሽ ተሰጥቷል። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች የካቲት 11 ቀን 2016 ዓ.ም ምረት በእለቱ የተሰሙትን አበይት ዜናዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮውን ላይክ እና ሼር በማድረግ ለሁሉም ያድርሱ። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሩ አለፍን። በመጀመሪያም ሲጠበቅ የነበረው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ያለ ውጤት ተጠናቀቀ። ህብረቱ በኢትዮጵያና ሶማሊያ ጉዳይ ላይ እላስጨራሽ ክርክር ቢያደርግም ያለ ስምምነት መጠናቀቁ ተሰምቷል። ሁለቱ ሀገራት የገቡበት ውጥረት ከአፍሪካ ህብረት አቅም በላይ መሆኑም እየተነገረ ነው። በዚህም ጉዳዩ ወደ ጸጥታው ምክር ቤት ተዘዋውሯል። የተባበሩት መንግስታት ድርጅትም ሁለቱን ሀገራት በሚመለከት ዛሬ መግለጫ ሰጥቷል። ኢትዮጵያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ የሶማሊያው ፕሬዝዳንት ስምምነቱ ህገወጥ ነው፣ የአፍሪካ ህብረት ቻርተርንም የጣሰ ነው ሲሉ ባሳለፍነው ቅዳሜ ለህብረቱ ክስ አቅርበው ነበር። ጠቅላይ ሚኒስትር አብይ አህመድም ለቀረበባቸው ክስ በሰጡት ምላሽ ጉዳዩ እዚህ ድረስ መድረስ አልነበረበትም፣ ከፕሬዝዳንት ሐሰን ሼክ መሐመድ ጋር ለመነጋገር ያላደረግኩት ጥረት ያልፈነቀልኩት ድንጋይ አልነበረም፣ ሆኖም አማላጅ ብዬ ጎረቤት ሀገሮችን ጭምር ብልክም አልተሳካም፣ አሁንም በእኛ በኩል ለመነጋገር ዝግጁ ነን ሲሉ ለህብረቱ ምላሽ ሰጥቷል። ይህም ምላሻቸው ነጥብ ሳያስገኝላቸው እንዳልቀረ ተነግሯል። የሶማሊያው ፕሬዝዳንት ስብሰባውን አቋርጠው ሞቃዲሾ ከመግባታቸው በፊት ቅዳሜ ምሽቱን በሰጡት መግለጫም የጣፈጡ የአብይ የሽንገላ ቃላቶች ብቻ ምንም ጥቅም የላቸውም፣ ዋናው ተግባር ነው ሲሉ ተደምጧል። ሆኖም የአፍሪካ ህብረቱ የሁለቱንም ሀገራት ክስና ምላሽ ከሰማ በኋላም ጉዳዩ አሁንም በንግግር ብቻ መፍታት እንዳለበት በመምከር ያለ ውሳኔ ተጠናቋል። የህብረቱ ስብሰባ በሁለቱ ሀገራት መካከል በተፈጠረው ዝግብ ላይ አውንታዊ ውጤቶች ሊያስገኝ ይችላል የሚሉ ግምቶች ቢኖሩም ሁለቱ ሀገራት አሁንም ከጸጥታው ጋር በተያያዘ ውዝግብ ውስጥ ገብቷል። ይህ በእንዲህ እንዳለ የተባበሩት መንግስታት የጸጥታው ምክር ቤት ዛሬ ባወጣው መግለጫም የኢትዮጵያና የሶማሊያን ውጥረት በጉባኤው እንደሚያነሳ አስታውቋል። የጸጥታው ምክር ቤቱ በዲፕሎማሲ ውጥረት ላይ ያሉትን የሶማሊያና የኢትዮጵያን ውዝግብ ጉዳይ ዛሬ የካቲት 11 ቀን 2016 ዓ.ም ከሚያነሳቸው ጉዳዮች አንዱ እንደሚሆንም ምክር ቤቱ በድረገጹ አስፍሯል። የጸጥታው ምክር ቤት ዛሬ አጠቃላይ የሶማሊያን ጉዳይ በዋና አጀንዳነት ይዞ የሚቀርብለትን ገለጻ ከሰማ በኋላም በዝግ ምክክር ያካሄዳል ተብሏል። ሶማሊያ ከዚህ ቀደም ኢትዮጵያ የሶማሊያ አካል የሆነችውን ሶማሊላንድን ለመጠቅለል እየጣረች ነው በሚል የጸጥታው ምክር ቤት በአስቸኳይ እንዲመክርበት ክስ አቅርባ ነበር። ኢትዮጵያ በበኩሏ ጉዳዩ በአፍሪካ ህብረት ማዕቀፍ የታየ በመሆኑ ምክር ቤቱ ሊመክርበት አይገባም በሚል ተቃውሞ ነበር። በተያያዘ ዜናም
የሶማሊያ ፕሬዝዳንት በኢትዮጵያ ጸጥታ ኃይሎች ደረሰብኝ ያሉት መጉላላት ተከትሎ አንዳንድ የሶማሊያ ግብጽና ኤርትራ ብሎገሮች የአፍሪካ ህብረት መቀመጫ ከኢትዮጵያ እንዲነሳ የሚጠይቁ ዘመቻዎችን ከፍተዋል። አክቲቪስቶቹ የአፍሪካ ህብረትን የኢትዮጵያ ህብረት እስከማለትም ደርሰዋል። ሆኖም ዘመቻው ከኢትዮጵያ ውጭ ያሉ አፍሪካውያንን ጭምር አስቆጥቷል፣ ውግዘትንም አስተናግዷል። የአፍሪካ ህብረት መቀመጫ የፓን አፍሪካኒዝም ማዕከል የህብረቱ መስራችና የአፍሪካ ነጻነት ተምሳሌት ከሆነችው ኢትዮጵያ በቀር ማንም ተቀዳሚ ሀገር የለም ብሏል። የአንድ ሀገር መሪ ከኢትዮጵያ ጋር ጸውስ መግባቱ ይህንን ሊቀይሩ አይችልም ሲሉም በርካታ አፍሪካውያን ዘመቻውን አውግዘውታል። አዲስ አበባ ለምን የአፍሪካ ህብረት መቀመጫ ሆነች ብለው ታሪክ እንዳገላበጡም መክረዋል። የኦሮሞ ህዝብ የመጀመሪያውም የመጨረሻውም ተልዕኮ ይህንን ስርዓት መጠበቅ ነው ሲሉ ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባም በከፍተኛ ውጥረት እየተካሄደ ይገኛል። ትላንት በተጀመረው የጨፌ ስብሰባም የተለያዩ ሹምሽሮች እንደሚጸድቁ ይጠበቃል። በዚህም ፕሬዚዳንቱን ሽመልስ አብዲሳን ጨምሮም ሌሎች ከዞን እስከ ወረዳ ያሉ አመራሮች ከስልጣናቸው ሊነሱ እንደሚችሉ ከጨፌው እየወጡ ያሉ መረጃዎች ጠቁሟል። ጠቅላይ ሚኒስትር አብይ አህመድ ፓርቲያቸው የክልሉን ብሎም የተጎራባች ክልሎችን የጸጥታ ይዞታ ከገመገመ በኋላም የኦሮሚያ ክልል አመራሮችን መፈወዝ አስፈላጊ መሆኑ ታምኖበት ተግባራዊ እንዲደረግ ባቀረቡት ምክር ሀሳብ መሰረት ጨፌው በብዙ የክልሉ መዋቅሮች የአመራር ለውጥና ሽግሽግ እንደሚያከናውን እንዲሁም በዞንና መሰል መዋቅሮችም አመራሮችን ከተወለዱባቸው አካባቢዎች ውጪ በአመራርነት እንዲመደቡ መወሰኑ ተነግሯል። የኦሮሚያ ክልል በኢትዮጵያ የፖለቲካ ለውጥ ከመጣ ወዲህ ከተፈጠሩ ሰፊ የጸጥታ ችግሮች ባለፈም ማንነት ተኮር የሆኑ የነዋሪዎች ግድያና ማፈናቀሎች በተደጋጋሚ መከሰታቸው በሰብአዊ መብት ድርጅቶች ሳይቀር ተረጋግጧል። ጨፌው ለእነዚህ ቀውሶች መነሻ በክልሉ የተለያዩ ዞኖች ያሉ አመራሮች የተወለዱበትን አካባቢ ስለሚመሩ አካባቢያዊነትን መነሻ በማድረግ የገቡበት ፖለቲካዊ ብልሽት አንዱ መነሻ መሆኑን ክልሉ ያምናል ብሏል። የክልሉ መንግስት በቅርቡ በሚተገበረው አዲስ ምደባም አመራሮቹን ከተወለዱበት ቦታ ውጪ ማሰባጠር የክልሉን የጸጥታ ችግር ለመቅረፍ እንደ መፍትሄ ወስዶታል። ሆኖም ለጸጥታው ችግር ተጠያቂ መሆን ያለበትን አመራር በህግ ከመጠየቅ ይልቅ የትውልድ ቦታን መሰረት ያደረገ ለውጥ ማድረጉ ጉልቻ ቢለዋወጥ ወጥ አያጣፍጥም እንደሚባለው ነው። ህግና ስርዓትን ማክበርና ማስከበር እንዲሁም ተጠያቂነትን ማስፈን ትክክለኛው መፍትሄ ነው ሲሉ አንዳንድ የፖለቲካ ተንታኞች አስተያየታቸውን ሰጥተዋል። በጨፌ ስብሰባ ላይ ንግግር ያደረጉት ሽመልስ አብዲሳም የኦሮሞ ህዝብ የመጨረሻውም የመጀመሪያውም ተልዕኮ ይህንን ስርዓት መጠበቅ ነው ሲሉ ተደምጠዋል። ፕሬዚዳንቱ የኦሮሞ ህዝብ የአብይ አህመድን አገዛዝ ማስቀጠልና መጠበቅ ግዴታ ነው ማለታቸው እያነጋገረ ነው። አቶ ሽመልስ አክለውም የኦሮሞ ህዝብ በህይወት መስዋዕትነት ያገኘውን ድልና ነጻነት ሊያሳጡት ከውስጥም ከውጭም የሚያሴሩ አካላትን በንቃት ሊጠብቅ ይገባል ብለዋል። ስልጣንን በአቋራጭ ለመያዝ የሚያልሙ ኃይሎች ሀሳባቸው በጭራሽ ሊሳካ አይችልም ያሉት ፕሬዚዳንቱ በእነዚህ ኃይሎች ላይ መንግስት የሚወስደውን እርምጃ አጠናክሮ ይቀጥላል ሲሉም አሳስበዋል። እኛ ለስልጣን ከሚዋጉ ኃይሎች ጋር እስከ መጨረሻው ውጊያውን እንቀጥላለን፣ ከኦነግ ሸኔ ጋር ግን ድርድሩ ጫፍ እንዲደርስ እንሰራለን ሲሉ መናገራቸውም አወዛጋቢ ይሆናል። የቀድሞ የሰላም ሚኒስቴር ሚኒስትር ዴታ እና የኦሮሚያ ክልል ምክር ቤት አባሉ አቶ ታዬ ደንዳ ያለመከሰስ መብታቸው ተነሳ። ጨፌው የአቶ ታዬ ደንዳ ያለመከሰስ መብት እንዲነሳ የቀረበውን ጥያቄ አስመልክቶም ለሁለት ተከፍሎ እንደነበር ተሰምቷል። አቶ ታዬ ሰው ናቸው፣ ሊያጠፉ ይችላሉ። ለፓርቲውም ለሀገርም የሰሩት በርካታ ጥሩ ነገሮች አሉ። አንድ ጊዜ ይቅርታ ብናደርግላቸው ጥሩ ነው። ለምሳሌ በትግራይ ክልል በሀገር ደረጃ እንኳን ትልቅ ወንጀል ራሱ የፈጸሙ ሰዎች ይቅርታ ተደርጎላቸው ወደ ፌዴራል ስልጣን ሊመጡ ነው። እኛ ለምን እንጨካከናለን? አሁን ይቅርታ ተደርጎላቸው ከስልጣን ዝቅ ብለው ቢሰሩ ላለው ሲሉ አንድ የምክር ቤት አባልም ጠይቋል። አቶ ፍቃዱ ተሰማም የሚከተለው ምላሽ ሰጥቷል። ውስጣችንን ማጽዳት አለብን የሚለው የሁልጊዜ ጥያቄ ነው። ውስጣችንን ካላጸዳን ጠላትን ማሸነፍ አንችልም። የትግራይ ሌላ ጉዳይ ነው። እዛ እያስተዳደረ ያለው የእኛ ፓርቲ አይደለም። አቶ ታዬ በተደጋጋሚ በከፍተኛ ባለስልጣናት በተገኙበት በክልልም በፌዴራልም ምክር ተሰጥቷቸው ነበር። እልህ አስጨራሽ በሚባል መልኩም እሱን ለመመለስ ጥረት ተደርጎ ነበር። በመጨረሻም እርምጃ መውሰድ ግድ ሆኖ ነው የተወሰነው ብሏል። በመጨረሻም ጨፌው በ14 ድምፅ ታቅቦና በ439 ድጋፍ የአቶ ታዬ ደንዳን ያለመከሰስ መብት አንስቷል። አቶ ታዬ ከሁለት ወር በፊት ታህሳስ 2 ቀን 2016 ዓ.ም ነበር ያለመከሰስ መብታቸው ሳይነሳ ከሽብር ድርጊት ጋር በተያያዘ ተጠርጥረው በቁጥጥር ስር ያሉት። አቶ ታዬ ከመታሰራቸው በፊትም ጠቅላይ ሚኒስትር አብይ አህመድን በሶዶም የሚጫወቱ አረመኔ ሲሉ ወርፈው ነበር። በጠቅላይ ሚኒስትር አብይ አህመድ ፊርማና ማህተም ከስልጣን መነሳታቸውን የሚገልጽ ደብዳቤ አያይዘው ባጋሩ ጽሁፍም የወንድማማቾች መገዳደል ይቆም ዘንድ ለሰላም በመወገኔ ከስልጣን አንሱኝ ሲሉ አቶ ታዬ ጽፏል። ለወንበርና ለመኪና በመገዛት ኦሮሞን በኦሮሞ ለማጥፋትና ኦሮሞን ከወንድሞቹ ጋር ለማጣላት የሚጫወቱትን ቁማር እያየው ዝም ባለማለቴ እጅግ ደስተኛ ነኝ ብሎ ነበር። በመጨረሻም የሶማሊያው ፕሬዝዳንት የታጠቁ የኢትዮጵያ ጸጥታ ኃይሎች ወደ ስብሰባው አዳራሽ እንዳልገባ ከልክለውኛል ሲሉ ያቀረቡትን ክስ አስመልክቶም የኢትዮጵያ መንግስት ምላሽ ሰጥቷል።
በሶማሊያ ክስ መቅረቡ አስከራሚ ነው ያለው ኢትዮጵያ መንግስት ክስተቱ የመገናኛ ብዙሃን ትኩረት ለመሳብ የተደረገ ሙከራ ነው ክሱ ኢትዮጵያ ለእንግሮቹ ያደረገችውን እንክብካቤ የሚገልጽ አይደለም ብሏል። የተፈጠረው ክስተትም ለየትኛውም ሀገር መሪ ባልተፈቀደው ሁኔታ የሶማሊያው ፕሬዝዳንት የጦር መሳሪያን ይዞ ወደ ህብረቱ ቁጥር ግቢ ለመግባት ለኛ ብቻ ካልተፈቀደ በሚል ያነሱትን ጥያቄ ተከትሎ ነው። በዚህም ትኩረት ለመሳብና ያልተገባው ቅሳን ለመሰንዘር ባለመመልኩ መስራታቸውና ክስ ማቅረባቸው አስከራሚ ነው ብሎታል። ሁኔታውን በህብረቱ ጸጥታ አባላት ወዲያውኑ መፍትሄ እንዳገኘ ገልጿል። ሆኖም ክስተቱ የመገናኛ ብዙሃን ትኩረት እንዲስብና የጉባኤው ዋና አጀንዳ ላይ ጥላ እንዳጠላበት በሚመስል መልኩ የተካሄደበት መንገድ አሁን ተፈጸመ የተባለው ክስተት ባይፈጸም እንኳን ሌላ ሰበብም ተፈልጎ የጉባኤውን መንፈስ ለመረበሽ መሞከሩ አይቀርም ብለን እንድናስብ አድርጎናል ብሏል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት ቸር አሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ኢትዮጵያችን ለዘላለም ትኑር።